የመሻገር ቀንን ምክንያት በማድረግ የተጎበኙ ፋብሪካዎች የሀገር በቀል ኢኮኖሚ ስትራቴጂው ነጸብራቅ ናቸው አሉ የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ወንደሰን ልሳነወርቅ። በአገር አቀፍ ደረጃ እየተከበረ የሚገኘው ጳጉሜ 1 የመሻገር ቀን በኮምቦልቻ ከተማ አስተዳደርም ተከብሯል። አበሻን ላይ ተጨማሪ ዘገባ አዘጋጅቷል። አገር አቀፍ ደረጃ እየተከበረ የሚገኘው ጳጉሜ 1 የመሻገር ቀን በኮምቦልቻ ከተማ አስተዳደር ኢትዮጵያን የሚያሻግሩ ፋብሪካዎችን የመንግስት ሰራተኞችና የተለያዩ የህብረተሰብ ክፍሎች በመጎብኘት ተከብሮ ውሏል። የተጎበኙት ፋብሪካዎች የስራ ኃላፊዎቹም ተቋማቱ የውጭ ምንዛሬን በማስቀረትና ለስራ ፈላጊ ወገኖች የስራ ዕድል በመፍጠር የሀገራችንን ሽግግር ለማስቀጠል እየሰሩ መሆናቸውን ገልጸዋል። ይሄ ፋብሪካ በአሁኑ ሰዓት በአገር ውስጥ ባለሀብቶች የተያዘ ፋብሪካ ነው። እንደዚሁም በተጨማሪ በአገር ውስጥ የማኔጅመንቱም ቴክኖሎጂስቱም በአጠቃላይ በእኛ በአገር ውስጥ ሰራተኛ የሚሰራ ካምፓኒ ነው። ዛሬ እለቱም የመሻገር ቀን ነው። ጀስ በአገር ውስጥ ባለሀብት፣ በአገር ውስጥ የሰው ኃይል በማኑፋክቸሪንግ ሴክተሩ ላይ ገብቶም በኢኮኖሚው ላይ ከፍተኛ ተጽዕኖ ማምጣት እንደሚቻል ማሳያ ድርጅት ነው ብዬ ለመናገር እችላለሁ። አላማችን አጠቃላይ ኢትዮጵያ ወደ ተሻለ ደረጃ እንድትደርስ ከማሻገር አንጻር ከፍተኛ ኢንቨስትመንት እያደረግን በአካባቢያችን ብሎም ሀገራችንን ከዛም በዓለም አቀፍ ደረጃ ገበያ ላይ ተወዳዳሪ ሆነ መገኘት ነው አላማችን። ይህን ለመፈጸም ሌት ተቀን ተግተን እየሰራ እንገኛለን። ትልቁ ታርጌታችን ሀገራችን ውስጥ መስራት እያይቻልን የማንሰራቸው ብዙ ስራዎች ስላሉ የተለየ ሀሳብ በማምጣት እኛ የምንችለውን እንሰጣለን። ሰዎች ያላቸውን ሀሳብ በመቀበል አንድ ላይ በመጭመቅ ለህብረተሰቡ ለሀገሪቱም ይጠቅማል የሚችለውን ነገር ለመስራት ነው። ምንም ነገር ሲጀምር ከሆነ ነገር ተነስተ የሆነ ቦታ ላይ ትደርሳለህ ነው። እኛ ጀምረናል፣ እየሄድን ነው። መሄድ የጀመረ ሰው ደግሞ የሆነ ቦታ ላይ ይደርሳል። ስለዚህ የማያሻግር ምንም ምክንያት የለም። ባንሻገር ኑሮ የምታያቸውን ነገሮች ጠቅላላ መስራት አንችልም ነበር ማለት ነው። ስለዚህ የመሻገር ሂደቱ ይሄ ነው። የጎበኘናቸው ፋብሪካዎች አገራችን የማደግ ተስፋ እንዳላት ጉልህ ማሳያዎች ናቸው ያሉት ጎብኚዎቹ፣ ፋብሪካዎቹ እርግጥም እንደምንሻገር አመላካች ናቸው ብለዋል። አሁን አገራችን በተለይ በአገር በቀል ባለሀብቶችና በአገር በቀል ድርጅቶች እንዲህ አይነት ምርቶችን እያመረቱ ለገበያ ማቅረብ አንዱ የሽግግራችን መነሻ ነው ብዬ ወስዳለሁ። እኔ እውነት ለመናገር ያለሁት የምኖረውም እዚሁ ከተማ ውስጥ ነው። እዚህ ሲኖር ደግሞ እንዲህ አይነት ትልልቅ ፕሮጀክቶችና እንዲህ አይነት ትልልቅ ፋብሪካዎች በአገር በቀል ባለሀብቶች ኢንቨስት ሲደረጉ የበለጠ ምን ያህል የሽግግር ምዕራፉን እየሄድን እንዳለ የሚያሳይ ነው ብዬ ነው መወስቶ። ከዚህ እንዳየሁት እንደምረዳው ሀገራችን ከእርሻው መር ወደ ኢንዱስትሪ መር የተሸጋገረች መሆኑን ተረድቻለሁ። እነዚህ ፋብሪካዎች ደግሞ እዚህ ከተማችን ላይ በመሆናቸው አብዛኛው የሀገራችን ወጣቶች በተለይ ሴቶች ስራ እድል ፈጥሮላቸዋል። ይህ እንደ መሸጋገር ፕሮግራም ላይ በመሆናችን አሁን ሀገራችን የእርሻውን መር እየተወች ወደ ኢንዱስትሪ መር እየተሸጋገረች መሆኗን ማሳያ ነው። ኮምቦልቻ ከተማ አስተዳደር ምክትል ከንቲባ አቶ ወንደሰን ልሳነወርቅ የተጎበኙት ፋብሪካዎች የአገር በቀል ኢኮኖሚ ስትራቴጂው ነጸብራቆች መሆናቸውን ገልጸው ከተማ አስተዳደሩ በቀጣይ የፋብሪካዎቹን ምርታማነት ለማሳደግ ማቀዱን ተናግረዋል። እንደ ከተማ አስተዳደራችን እንደ አጠቃላይ እንደ ክልልም የማምረት የኢንዱስትሪ የማምረት አቅማችን በጣም ተገፍቶ 50ዎች ውስጥ ነው ያለው። አንዳንዴ 58 አንድ 50ዎች ውስጥ ነው ያለው እና የኛ ከተማ ደግሞ ዋነኛው የኢንዱስትሪ ከተማ ነች። ኢንዱስትሪ ከተማን ብቻ ሳትሆን የሎጂስቲክ ከተማ ነች። አሁን ደግሞ ኢንዱስትሪውና ሎጂስቲኩን እየተከተለ ደግሞ የቱሪዝም እንቅስቃሴውም እየበረታበት የመጣ ሁኔታ ነው ያለው። ሶ እነዚህን በማቀናጀት በተለይም ደግሞ ዋናው የኢንዱስትሪ ማዕከል ከተማ ስለሆነች የምርታማነት መጠናችንን ወደ 60% እና ከዛ በላይ ለማሻገር የ2017 ግብ አስቀምጠን የኢንቨስትመንት ቀን አንዱ የኢንቨስትመንት ማዕከል አድርገን እኛ ከተማ በዛሬው በጉብኝት ውስጥ እየተሳተፈን ያለው